ለመከሩ የተጠራው ነኝ። እርሱም እንዲያላቸው መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ለመከሩ ሰራተኞችን እንዲልክ ለመኑት። እንግዲህ ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ጌታ ኢየሱስ 72 ሰዎችን መርጦ የእግዚአብሔርን መንግስት እንዲስፋፋ ከመላኩ በፊት ወንጌል ሊዳረስባቸው የሚገባ ብዙ ቦታዎች እንዳሉ በማስተዋወስ ስራው ብዙ እንደሆነ ይናገራል። በርግጥ 12 ደቀ መዛሙርት መርጦ ከእርሱ ጋር ተመላልሰው አሰልጥኗቸዋል። ይከተሉት ከነበሩት መካከል የአገልግሎቱን አድማስ ለማስፋፋት ሌሎች 72 ሰዎችን ጨምሮ መረጠ። እርሱ ራሱ ሊሄድባቸው ወደ አሰበባቸው ስፍራዎች ሁሉ ሁለት ሁለት አድርጎ ላካቸው። የእግዚአብሔር መንግስት ወደ እናንተ ቀርቧል በማለትም የእርሱን መምጣት ለሕዝቡ እንዲናገሩና እንዲያዘጋጇቸው መመሪያ ሰጣቸው። ጌታ ኢየሱስ የ12ቱ ደቀ መዛሙርት የሰባ ሁለቱ ልዑካን እንደዚሁም የሌሎች አገልጋዮች ትብብርን ፈለገ። የእግዚአብሔርን መንግስት በሁሉም ስፍራ በማዳረስ ተግባር ዋናው የተልእኮ ባለቤት እግዚአብሔር እራሱ መሆኑን ነው። ይህ እጅግ ክቡር የሆነ የእግዚአብሔርን መንግስት የማስፋፋት ስራ በእግዚአብሔር መሪነት የሁሉም ተከታይ ኃላፊነት ነው። ሁሉም ለዚህ የተቀደሰ ተልእኮ በጸሎት በእውቀት በገንዘብ በጉልበትም ማገዝ እንዳለበት በተሰጣቸው መመሪያ ላይ ማስተዋል ይቻላል። ለሰራተኛ ደሞዝ ይከበዋልና እነርሱ የሚሰጧችሁን እየበላችሁና እየጠጣችሁ በዚያ ቤት ተቀመጡ ማለቱ የእግዚአብሔር መንግስት ወንጌል እንዲስፋፋ የሚተባበሩትን ማገዝና መደገፍ ነው። ሁለት ሁለት አድርጎ መላኩ ለመመካከር ለመማማር እንዲያመችና አንዱ ሌላውን እንዲያበረታታ ነው። ደቀ መዛሙርት የእግዚአብሔርን መንግስት በማስፋፋት ተግባር ላይ ሲሰማሩም ብቻቸውን አለመሆናቸውን የእግዚአብሔር መንፈስ ከእነርሱ ጋር መሆኑን ለማመላከት በእርሱ ስም ህሙማንን እንዲፈውሱ አጋንንትን እንዲያስወጡ ሰዎችን ወደ እግዚአብሔር እንዲመልሱ ስልጣን ሰጣቸው። ታላቁንና ክቡር የሆነውን ተልእኮ ከእነርሱ ጋር ሆኖ የሚፈጽመው እራሱ ነውና። የእግዚአብሔር መንግስት ተልእኮ የተቀበሉ በሚሰብኩበት ስፍራ ችግር እንደሚያጋጥማቸው የሚሰማቸው ሁሉ የሚቀበሏቸው ሳይሆኑ እንደሚችሉም አስቀድሞ ያስጠነቅቃቸዋል። የእግዚአብሔር መንግስት ተልእኮ የተቀበሉ በሚሰብኩበት ስፍራ ችግር እንደሚያጋጥማቸው የሚሰማቸው ሁሉ የሚቀበሏቸው ላይሆኑ እንደሚችሉም አስቀድሞ ያስጠነቅቃቸዋል። እንደ መልካም እረኛ ከተኩላዎች የሚያናድዳቸውና የሚያድናቸውና የሚጠብቃቸው እርሱ ጌታ በመሆኑ ስለ በጎቹ ራሱን ይሰጣልና በተላኩበት ስለሚገጥማቸው ፈተና ሁሉ ይቆምላቸዋል። ከከተማችሁም እግሮቻችን ላይ የተጣበቀብንን ትቢያ ሳይቀር እናንተ በመቃወም እናራግፋለን። ነገር ግን የእግዚአብሔር መንግስት ቀርቧል፣ ይህን ወቁ በሏቸው። የእግዚአብሔር መንግስት ያህል እንግዳ የማይቀበሉ ለሚበዙባት ከተማ የተላከ ታላቅ መልእክት ነው። የእግዚአብሔር መንግስት እንደ አማራጭ የሚቀርብ የፈለጉ ወስደውት ያልፈለጉ የሚጥሉት አይደለምና ሁሉ እንዲቀበሉት በመንገዱም እንዲሄዱ የደቀ መዛሙርቱ ተልእኮ ነው። የእግዚአብሔር መንግስትን ማስፋፋት ተልእኮ ላይ እንድሳተፍ እኔም ተጠርቻለሁ። ለ12ቱ ሐዋርያትና ለተመረጡት ልዩ አገልጋዮች የተሰጠው ኃላፊነት
ساريم بزوري عينا بألم زوريا يأكسيا بيرنك قال لالسمو اندا درس تدار جارلو إيسوس بزي مدرسي ملالس يال نبرون يتكنولوجي وطيت بمتكم وانجيلو اللهولو يما دارس على في نتال لبين بيتا كريستياني يما زنانات يما برتات سابو جنبج قراتشو يما درس يأكسيا بيرن ملكام زينا وانجيل اندا درس تازن يالج بكالنا بتكبار بأنو نوري يوانجيل مسكرنات مستقات اللبين سابولتون مرتو بميلكبت كيزي النرسون يمي التبابرو اندا نبرو هلو وانجيل انبا ماسفافات ليلة اللو تلو يتجالين اكزان دا درك كيتا يتتقران يالل يمكرو كيتا اكزيابير اقل كيه اندو بارك لمنكس تسارجي بالبيت اندهون تتقران يالهنا بزيهون دبرتا اكزين لزال عالم بالهو بتفولو لاقل كله سألوت اكسياب هير أباتي هوي أنت بهولو مبوتاب منجست اندي سفافات فالقاله يهم لسهولو مدانو نا امسكن هالو بسبكة وانجيل اقل قلوت انين يميت ابك ابنين بمادرك لك ادوسو منجسته اقل قاي اندهون تسأقه انتا بزالين زند بلجه بكتاب يسوس كريستوس سم لمن هالو آمين.